አዲስ አበባ ከተማ ብዙ ሰፋፊ ስራዎችን ያሳካንበት አመት ነው ብሎ መውሰድ ይቻላል። እነዚህ ስኬታማ ስራዎች እንድትጠበቁ ሆነው ሀገራችን የገጠማትን በተለይም ደግሞ በህግ ማስከበር ስራ ላይ የገጠመውን ፈተና ለመወጣት አዲስ አበባም የምትችለውን ጥረት ስታደርግ ቆይታለች። በበዓል ሰሞን በተለይ ባለፉት 5 ቀናት ጳጉሜን መነሻ በማድረግ ግን አመቱ ሙሉ የሚዘልቅ ፕሮግራም ዲዛይን አድርገን የኢትዮጵያዊነት፣ የአገልጋይነት፣ የመልካምነት፣ የጀግንነትና የድል ብስራት ቀን በሚል ቃል ኪዳን ቀን በሚል አዘጋጅተን ስንተገብር ቆይተናል። የበጎ ፍቃድ አገልግሎትና የማዕድ ማጋራት ስራችን ባለፈው 2013 ስኬታማ ስራ ነበር የተከናወነው። ይሄ ደግሞ በተለይም የቤት ጥገና ስራ የቤት የሌላቸውንና የቤታቸው የተጎዱትን አካባቢዎች በመቀየር የበዓል ጊዜ አብሮ በማሳለፍ አብሮ በመዋል ስጦታዎችን በመስጠት ያሳለፍንበት ጊዜ ነው ብሎ መውሰድ ይቻላል። ከዛ ባሻገር ደግሞ በኮቪድ ወረርሽኝ በሆስፒታሎች፣ በትምህርት ቤት፣ በጎዳና ላይ ላሉ አረጋውያን፣ በማዕከል ውስጥ ለሚገኙ ለሁሉም በሚባል ደረጃ አመቱን ሙሉ በበጎ ፈቃድ አገልግሎት ብዙ ስራዎች ሲሰሩ ቆይተዋል። ይህንን ከተማ አስተዳደሩ በተለይ ደግሞ በአምስቱ ቀናት ልዩ ልዩ ስጦታዎችን በማዘጋጀት መነሻ እንዲሆን ነው። በነገራችን ላይ አንድ ቀን ሰርተን የምናቆመው ሳይሆን ኢትዮጵያዊነት ዘላለማዊነት ነው። ኢትዮጵያዊነት ደግሞ ሁሉም ይመለከተዋል። ኢትዮጵያዊነት ስንል ለኢትዮጵያ የምንሰጠውን ክብርና ለኢትዮጵያ ልንከፍለው የሚገባን ነገር ከሚጠበቅብን ኃላፊነት አኳያ እንድንከፍል የሚያደርግ አንዱ የጋራ በሚያደርግን አጀንዳ ላይ ሁሉም ሰው በኢትዮጵያዊነቱ ለኢትዮጵያ መስራት እንዳለበት አመቱ ሙሉ 2014 ደግሞ ይህንን መሪ ቃል ይዘን እንድንቀጥል ዋናውና ትልቁ መሪ ቃል ደግሞ አዲስ የኢትዮጵያ የድል ብስራት ሆና እንድታገለግል ነጸብራቅ ሆና እንድታገለግል አዲስ የኢትዮጵያ የድል ነጸብራቅ ሆና ለሁሉም ምሳሌ እንድትሆን በሚያደርግ መንገድ ዲዛይን ተደርጎ ነው ሲሰራ የቆየው። ዛሬ ደግሞ የድል ብስራት ቀን ነው። እንግዲህ ድል በአንድ ጊዜ የሚቆም አይደለም። በሁሉም መስክ ድሎች አሉ። በመንግስት ስራ ድል አለ፣ በግሉ ዘርፍ ድል አለ። ያው መከላከያ ሰራዊት እንደምታውቁትና ልዩ ኃይልና ሚሊሻ በየጦር ግንባሩ ዋጋ እየከፈለ ነው ለኢትዮጵያ፣ ድልም እያስመዘገበ ነው ያለው። በሌሎች መስኮችም በጤናው፣ በትምህርት፣ በሁሉም መስኮች ድሎች አሉ። ድል ስንል የግድ የጦር ውድማ ላይ የሚገኝ ድል ብቻ አይደለም። በሁሉም ዘርፍ የሚገኙ ድሎች አሉ። እነዚህን ሴሌብሬት የማድረግ ድሎቹ ደግሞ ለቀጣይ ድል የሚያዘጋጁ እንዲሆኑ መነሻ እንዲሆኑ እንዲያገለግሉ ለ2014 በስኬት ያገኘናቸው ድሎች የሚጨምሩ እንጂ የሚቀንሱ መሆን የለባቸውም። አዳዲስ ፈጠራ ተጨምሮባቸው ተጨማሪ ድል የምናስመዘግብበት እንደ ሀገርም ውጤታማ ስራ ሰርተን ሀገራችን ከፍ የምናደርግበት ሁኔታ እንዲኖር የሚያስችል ስራ ነው። ዛሬ በይፋ በዋዜማው ቀን የድል ብስራት ቀን አክብረን ግን አመቱ ሙሉ የድል ቀን እንዲሆን ሁላችንም በየቀኑ የምንሰራቸው ስራዎች ድል በማድረግ እቅዳችንን፣ ስራችንን ውጤታማ በማድረግ ድል እንድናስመዘግብ በዚህ አጋጣሚ ለሁሉም ኢትዮጵያውያን፣ ለሁሉም የአዲስ አበባ ህዝብ፣ ለሁሉም አመራራችን፣ ባለሙያዎቻችን እያንዳንዷ የተሰጠችን እቅድና ተግባርና ኃላፊነት ካሳካናት ድል እንዳደረግን መቁጠርና የድምር ውጤቱ ደግሞ የሀገራችን ድል እንደሚሆን በዛ መንገድ መገንዘብ ያስፈልጋል። ይህንን ቀን በስጦታ እንደዚሁም ደግሞ የእንኳን አደረሳችሁ መልእክት በማስተላለፍ ዛሬ አሳልፈነዋል። በነገው ዕለት አዲሱን የ2014 አዲስ ዓመት እንቀበላለን። ይህ ዓመት የተስፋ የድል የውጤታማነት የአብሮነት የፍቅር ዓመት እንዲሆንልን በዓመት በዓል ጊዜ ማንኛውም ኢትዮጵያዊ እንደሚያደርገው በሁሉም እምነት እንደሚፈቀደው አብሮ የተቸገሩ ወገኖችን በማገዝ በመርዳት ጎዳና ላይ ያሉ ወንድሞቻችንን በማገዝ ማዕድ በማጋራት እናሳልፈዋለን። አመራሮች በዛ መንገድ ተግባራዊ እናደርገዋለን፣ ኃላፊነታችንም ነው። ሌላውም ቢሆን በሰፈሩ በየአካባቢው ያለው የሌለውን ደግፎ በዚህ ሰዓት ደግሞ እጅግ ሀገራችን በገጠማት ጦርነት ምክንያት ብዙ የተፈናቀሉ ወገኖቻችን አሉ በየቦታው። እነዚህን ወገኖች ማገዝ፣ መርዳት፣ ከእነሱም ጎን ተገኝቶ ድጋፍ ማድረግ የሁላችንም ተፈጥሯዊም ባህሪያችንም ኢትዮጵያዊ ባህሪያችንም ነው። ከዛ በላይ ደግሞ በጎ ሳቢነት መልካምነት የምንለው ከዚህም የሚመነጭ ይሆናል።
ስለዚህ የነገውን ባህል ስናሳልፍ ሁሉም ሰው ከራሱ ባሻገር ሌላውን እንዲያስብ እንዲያግዝ እንዲረዳ አዲስ አበባ ከተማ ይሄ የተለመደ ባህል የሆነ ስለመጣ ይሄንን ባህል የበለጠ ማጠናከር ይጠይቀናል። መልካም ባህልም ስለሆነ ወገኖቻችን ከጎን አንዱ ጠግቦ ሌላው ተርቦ ማየት ሳይሆን በቢያንስ ቢያንስ የጠገበው ካለው ማካፈል ያለን ማካፈል የግድ ትርፍ ማትረፍ ማለት አይደለም፣ የተረፈውን መስጠት ብቻ ማለት አይደለም። ያለንን ያካፈልን ከወንድሞቻችን ጋር አብረን ምንውልበት ሁኔታ መፍጠር ይገባል ብዬ አስባለሁ። በ2013 ላይ የመጀመሪያው ስራችን የነበረው በከተማ አስተዳደራችን መሰረታዊ የሆነ የአገልግሎት አሰጣጥ ችግር ስላለ እሱን ለውጥ እናምጣ ብለን እንቅስቃሴ አድርገናል። ያ እንቅስቃሴያችን ያስመዘገበው ውጤት ቢኖርም አሁንም ቢሆን በተለይም ደግሞ በህብረተሰባችን ውስጥ ያለው እርካታ ዝቅተኛ ነው። ስለዚህ አንዱ የትኩረት አቅጣጫችን ብለን የለየነው በአገልግሎት አሰጣጥ መሰረታዊ የሆነ ለውጥ ማምጣት አለብን በየክፍሉ ያለው። ለዚህ ነው ጳጉሜ 2ን የአገልግሎትና የአገልጋይነት ቀንን ስናውጅ ወይም ቃል ኪዳን ስንገባ ሁሉም ሰው በተመደበበት ኃላፊነት ማንኛውንም ተገልጋይ በሚጠበቅበትን ኃላፊነት እና በሚጠበቀው ስታንዳርድ መሰረት ማስተናገድ አለበት፣ አገልግሎት መስጠት አለበት። ይህንን ማድረግ ካልተቻለ የምንሰራው ስራ ሁሉ ህዝብ የማይመሰክርለት ከሆነ ትርጉም የለውም። ህዝብ የሚመሰክርለት አመራር፣ ህዝብ የሚመሰክርለት ፈጻሚ እንፍጠር የሚል አንድ ትልቅ መሰረታዊ የሆነ ለውጥና ልናመጣበት ይገባል ያልነው ስራ አንዱ ይሄ ነው። ሁለተኛ በከተማችን ትልቅ ስራና ስኬታማ ነው ብለን የወሰድነው የህግ ማስከበርና የሰላም ስራችን ነው። በህግ ማስከበርና በሰላም ስራችን አዲስ አበባ 2013 ላይ ይሰበክባት የነበረው የተቃጣባት ዱላና የተሰበቀው ጦር ምንም አይነት ችግር ሳያስከትል በህዝባችን፣ በሰላም ምክር ቤት፣ በጸጥታ መዋቅራችን፣ በፖሊስ፣ በደንብ ማስከበርና በሁሉም የፍትህ ተቋማት የጋራ ቅንጅት መሰረታዊ የሚባል ችግር ሳይፈጠር ከተማችን በተረጋጋ ሁኔታ ስራዋን እያከናወነች እንድትቀጥል አስችሎናል። ይህንን ማስቀጠል ያስፈልገናል። ይሄ ብቻ አይደለም፣ መከላከያ ሰራዊታችንን በደጀን ሄደን ለመደገፍ ትልቅ ሀብት ሰብስበናል። በሁለት ዙር ከአራት ቢሊየን ብር በላይ ሰብስበን ለመከላከያ፣ ለልዩ ኃይል፣ ለሚሊሻ እገዛ አድርገናል። ይሄ እጅግ በጣም ትልቅ ስኬት ነው ብሎ መውሰድ ይቻላል። ይህንን እያደረግን ያለ ነው። በህግ ማስከበሩ ስራ ያው እንደሚገለጸው በግንባር አካባቢ ያለው ደምና አጥንቱን እየሰጠ ያለ ሰራዊት አለ። እኛ ደግሞ በዚህ መሀል ላይ ያለው ህዝቡ ሰላሙ ካልተከበረ ነገ ለግጭት ስራው እንዳያሳካ የሚያደርጉ እንቅፋቶች እንዳይሆኑ ሰላሙን የማስከበር ስራ አጠናክረን የቀጠል ነው። በአንድ በኩል የከተማዋን ሰላም፣ የውስጥ ሰላሟን እንጠብቃለን። በሌላ መንገድ ግንባር ላይ ለሚፋለመው ደግሞ ድጋፍ እናደርጋለን። ይሄ ሰላም በአጭር ጊዜ እስካልተቋጨ ድረስ ይሄ ስራ አሁንም ይቀጥላል። ስራይታችን መደገፋችንን እንቀጥላለን። አሁንም እያደረግን ነው ያለ ነው። የከተማችንን ሰላም እናስከብራለን፣ ጸጥታዋን እናስከብራለን። ስምሪታችን ከህዝብ ጋር፣ ከብሎክ አደረጃጀት ጋር፣ ከሰላም ምክር ቤት ጋር ቅንጅት ያለው በመሆኑ ወደፊትም ቢሆን ችግር ይገጥመናል ብለን አናስብም። የበለጠ ሰላማዊ የተጠበቀች ከተማ 2014 ላይ እያረጋገጥን እንሄዳለን። የሰራዊታችን ድጋፍን በዚሁ መንገድ ይቀጥላል። በሶስተኛ ደረጃ የፕሮጀክቶች ውጤታማነት ነው። ማንኛውም ስራ በውጤት የማይለካ ከሆነ ትርጉም የለውም። ስለዚህ ፕሮጀክቶችን ፈጥኖ ጀምሮ ፈጥኖ የማጠናቀቅ ተልኳችንን በብዙ መንገድ አሳክተናል። ያሳካናቸው ፕሮጀክቶች አሉ። ከ3000 በላይ ፕሮጀክቶች ነው ያሳካነው፣ ከትንሽ እስከ ትልቅ ፕሮጀክት። ይህንን ስኬታማ ስራ በ2014 እንደግመዋለን። በበጀት እጥረት ምክንያት፣ በፋይናንስ አቅም ምክንያት የምንጀምራቸው አዳዲስ ፕሮጀክቶች ሰፊ ላይሆኑ ይችላሉ። የተጀመሩትን ግን በፍጥነትና በጊዜ የማጠናቀቅ ኃላፊነት የሁላችንም ድርሻ ነው። ይህንንም ማድረግ የሚያስችል አቅም አለን። ጥሩ አቅም ተፈጥሯል በመውሰድ ይቻላል። ይህንን በጥብቅ ዲሲፕሊን ከመራ ነው ፕሮጀክቶቹን አጠናቅቆ ለህዝብ አገልግሎት ክፍት ማድረግ ይጠበቅብናል። አንዱ የትኩረት መስካችን ይሄኛው ነው። በሌላ መንገድ አሁንም እየፈተነን ያለው በመሬት አስተዳደራችን፣ በግዢ ስርዓታችን አልፎ አልፎ የሚስተዋሉ መዋቅራዊ ባይሆንም እንኳን አልፎ አልፎ የሚስተዋሉ የሌብነት ስርዓት የሌብነት ችግሮች እያጋጠሙን ስለሆነ እነዚህን ችግሮች እና ብልሹ አሰራሮች ታግለን ማስተካከል አለብን የሚል አንድ ትልቅ የትኩረት መስክና ቁልፍ ተግባር አድርገን ያቀድናቸው ናቸው። ከዚህ ባሻገር መደበኛ ስራዎቻችን አሉ። በማክሮ ኢኮኖሚ ውስጥ
መሰረታዊ ለውጥ ሊያመጡ የሚችሉ የኢንቨስትመንት፣ የኢንዱስትሪ፣ የገቢ፣ የንግድ፣ የስራ እድል ፈጠራ ስራዎቻችን ልዩ ትኩረት አድርገን የምንሰራቸው ናቸው። በማህበራዊ ልማትም የትምህርት ስራችን ግብዓት ከማሟላት ባሻገር ብቁ የሆኑ ዜጎችን ለማፍራት የሚያስችል ሰፊ እንቅስቃሴ እናደርጋለን። በጤናው ዘርፍ እያከናወንናቸው ያሉ ስራዎች አሉ። በተደማሪነት አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ሰፋፊ እና በጣም ስፔሻላይዝድ የሆኑ የተለየ ሕክምና አገልግሎት የሚሰጡ ጭምር የሆስፒታልና ግንባታዎችን እንዲከናወኑ አለመን እየሰራን ያለ ነው። ይህንንም በፍጥነት እንዲከናወን ለማድረግ የሚያስችል እቅድ አለን። በዛ እቅድ መሰረት የምንመራበት ይሆናል። በሌላ መንገድ ከመሰረተ ልማት አኳያ ትልቁ አንዱ እየፈተነን ያለው የውሃ ልማት ስራችን ነው። የውሃ ልማት ስራችንንም የያዝናቸውን ፕሮጀክቶች በፍጥነት ከአቅማችን ጋር እያገናዘነውን ለማጠናቀቅ ልዩ ትኩረት ሰጥተን የምንሰራ ይሆናል። የመንገድ ፕሮጀክቶች አሉን። እንደዚሁ የመብራት ውዝፍ የሆኑ የመብራት ቆጣሪ የማስገባት ስራዎች የመሳሰሉትን ችግሮች በሙሉ ለመፍታት አቅደን እየሰራ ነው። በ2013 ላይ ከ15000 በላይ ውዝፎችን መፍታት ተችሏል። ወደ 20000 ነበር የነበረን ውዝፍ። ይህንን እያስተካከል መብራት የሌላቸውን መብራት እንዲያገኙ የማድረግ የመንገድ መብራቶችን የማስተካከል የአገልግሎት ኢንተራፕሽኖችን የመቀነስ ስራዎች ልዩ ትኩረት ተሰጥቶ የሚሰራ ነው የሚሆነው። የመንገድ ልማት፣ የመንገድ ጥገና ስራችን በማታ የምናከናውነው ስራ ይሄ ተጠናክሮ ይቀጥላል። በእርግጥ ያለን አቅም ከህዝቡ ፍላጎትና ዲማንዳ ጋር ላይሄድ ይችላል። ትልቁ የእኛ ተልእኮ የሚሆነው ያቀርነውን እቅድ ባቀርነው በጀት ልክ በፍጥነት ማከናወን ነው። ይህንን ለማድረግ የሚያስችል ስልት ነድፈናል። እቅዳችንን እያዘጋጀን ያለ ነው። ከዛ ባሻገር በየተቋሙ ያሉ ብልሹ አሰራሮችን ለማረም ተቋማዊ ሪፎርም በተናጠል እየሰራ ነው እንሄዳለን። ይህን በማድረግ አመቱን የስኬት የውጤታማነት እና ልማት የምናረጋግጥበት የሁላችንም ተጠቃሚነት የሚረጋገጥበት አመት ይሆናል ብዬ አስባለሁ። እቅዶቻችን ሰፊ ናቸው። የምናከናውናቸው ስራዎች የህዝቡንና የግሉን ዘርፍ ተሳትፎ ሲጨመርበት በእርግጠኝነት ስኬታማ ዓመት እናሳልፋለን ብዬ አስባለሁ። ትኩረት እንሰጠዋለን ያልነው የኑሮ ውድነት ነው። አዲስ አበባ ላይ በትልቁ ህዝባችን በትልቅ ትዕግስት ለእኛ እድልም እየሰጠ ያለው በኑሮ ውድነቱ ሳይማረር ቀርቶ አይደለም እ ከፍተኛ የሆነ መማረሮች ያሉ ትክክል ነው። በቤት ልማት ችግር እየተማረረ ነው ያለው። ከቤት እጥረቱ ባሻገር ደግሞ በየዕለቱ በሚጨምር የሸቀጥ ዋጋ ከፍተኛ ስቃይ እየከፈለ ነው ያለው። ይህን ችግር ለመፍታት ጥብቅ የሆነ የአሰራር ስርዓት ዘርግተናል። አንድ በተለይ በቅርቡ የጀመርነው የአሰራር ስርዓት የመጀመሪያው ጉዳይ የአቅርቦት ጉዳይ ነው። የአቅርቦት ችግርን መፍታት ከተቻለ የቁጥጥር ስርዓቱ ማጠናከር እንችላለን። ያን ያህል ከባድ አይሆንም። ከዚህ በፊት የነበረው የኢኮኖሚ ሻጥር ከአቅርቦቱ ከመነሻው የሚቀርበው ሰብል የት ነው ያለው የሚለውን የግዥ ሰንሰለቱን በደንብ ማረጋገጥ ከቻል በዛ መንገድ ችግሮችን እየፈታ እንሄዳለን ብለን እናስባለን። በእርግጥ አንዳንድ ጊዜ የገበያ ንረት ከተሰቀለ በኋላ የማይወርድበት ሁኔታዎች ያጋጥማሉ። ይህንን በቁጥጥር ማስተካከል መፍታት ይጠይቀናል። ዋናውና ልዩ ትኩረት ካደረግንባቸው ዘርፎች አንዱ ምናልባትም ቁልፍ ተግባር ብለን የለየ ነው። ቁልፍ ተግባር በእርግጥ የኑሮ ውድነት ሌሎች ስራዎችን ስታሳካም ሊቀንስ ይችላል። ግን እኛ በልዩ ሁኔታ ያዘው ብለን ያልንበት ምክንያት የህብረተሰቡን ጥያቄ መልስ ማግኘት ስላለበት የአቅርቦት ቼይኑን በማስተካከል የምርት አቅርቦት ብቻ ሳይሆን ከተራው መጨረሻ ላይ ከሚሸጠው ቸርቻሪ ሳይሆን በሌላ መንገድ ስቶክ እየተደረገ ሆርድ እየተደረገ ወደ ውጭ ገበያ እንዲወጣ የሚደረግበት ሁኔታ፣ ገበያ የሚጠብቅበት ሁኔታ ማስተካከል አንዱ የሚጠይቀን ስራ ነው። ሁለተኛ የገበያ ትስስሩን ማጠናከር ይኖርብናል። ሶስተኛ የገበያ ማስፋፋት ስራዎችን እናከናውናለን። አንዳንዱ ለእርቀቱ በራሱ የሚፈጥራቸው ተጽዕኖዎች አሉ። የገበያ ማልማት ስራችን በሶስት በአራት መግቢያዎች ላይ ካስተካከል ምርቱን በቀላሉ በገበያው የሚያገኝበትን እድል እየፈጠርን እንሄዳለን ብለን ያሰብነው። ማሰብ ብቻ ሳይሆን ደግሞ ተግባራዊ እናደርገዋለን። የቁጥጥር ስራችን በማጠናከራችን ለውጥ እያየን መጥተናል። እንደተባለው የህግ ማስከበር ስራ ጋር በተያያዘ የሚፈጠሩ ሻጥሮችም ይቀጥላሉ ብለን አናስብም። ይቋጫሉ በቅርብ ጊዜ። ይህ ሁሉ በሚሆንበት ጊዜ ድምር ውጤቱ የከተማችን የኑሮ ውድነትን ለማስተካከል እድል ይፈጥርልናል። እኔ እንደ አንድ ኢትዮጵያዊ ዜጋ በጣም የሚሰማኝ በጣም ከባድ ውስጣዊ ስሜት አለ። በተለይ እኔ የግል ጉዳይም ባይሆን የመላ ኢትዮጵያን አጀንዳ ቢሆንም እኔ የተወለድኩበት አካባቢ ጦርነት ቀጠና ውስጥ ነው ያለው። ብዙ ሰዎች ከሰፈራቸው ተፈናቅለዋል።
መፈናቀል ብቻ ሳይሆን እዛ ውስጥ አሁን በስቃይ ውስጥ ያሉ አሉ። በአሸባሪው ኃይል በተያዙት አካባቢዎች ያሉ በመድኃኒት እጥረት የሚሰቃዩ ወገኖቻችን አሉ። በምግብ እጥረት የሚሰቃዩ ወገኖቻችን አሉ። የተፈናቀሉና ካምፕ ውስጥ የሚኖሩ አሉ። አዲሱን ዓመት በደስታ ለመቀበል የማያስችል ሁኔታ ውስጥ ያሉ ወገኖቻችን አሉ። በዚህ ጦርነት ምክንያት ቆስለው ሆስፒታል ውስጥ የተኙ ወገኖቻችን፣ ወታደሮች፣ ልዩ ኃይል ሚኒሻዎች አሉ። እነዚህን ወገኖች ስታስብ የሚሰማ ከባድ ነው፣ ከባድ ስሜት ነው። በዚህ ተፈጥሮ ውስጥ ሆነህ አዲስን ዓመት እንደ ማንኛውም ዓመት በደስታ ለመቀበል የሚገታተርህ ነገር አለ። ውስጥ ብዙ የሚመላለሱ ነገሮች አሉ። በጣም በጣም አሳዛኝ የሆነ ህይወት ውስጥ የገቡ ወገኖቻችን ኢትዮጵያውያን አሉ። በእርግጥ ለእነዚህ ኢትዮጵያውያን ሁሉም ኢትዮጵያውያን የሚችለውን እያደረገ ነው ያለው። መንግስትም ከፍተኛ የሆነ ጥረት እያደረገ ነው ያለው። ነገር ግን አልታደግናቸውም። ዛሬ በዋዜማው ላይ የጦርነት ቀጠና ጦርነት ውስጥ ያሉ ሰፈሮች አሉ። ጦርነት ውስጥ ያሉ መንደሮች፣ ወረዳዎች አሉ። በዚህ ያው በጦርነት ውስጥ ህይወት ነው የሚወድመው፣ ህይወት ነው የሚጠፋው፣ ንብረት ነው የሚወድመው። እነዚህ አዲስን ዘመን ለመቀበል የደስታ ዘመን አድርገው ለመቀበል የማይችሉበት ሁኔታ ስታስብ ያሳዝናል። እንደ ዜጋም እንደ ጦርነት እንዳለበት አካባቢ ተወላጅም እጅግ በጣም አዝናለሁ። ውስጤ ብዙ ስሜት ውስጥ የሚያስገቡ ነገሮች አሉት። ያም ሆኖ ግን ያው ህይወት መቀጠሉም ስለማይቀር ቀሪውም ኢትዮጵያውያን ለእነዚህ ወገኖች እያሰበ እያገዘ ስለሆነ ሁሉም ሰው በተለይ የተፈናቀሉትን በማገዝ በመርዳት ልዩ ኃይሉን በማገዝ ሚኒሻን በማገዝ መከላከያን በማገዝ ኢትዮጵያዊ ስሜቱ አድጓል። በመተባበር እና በትልቅ ሀገራዊ አጀንዳ አንድ ሆኖ በጋራ እየተመመ ነው ያለው። ይህ መቀጠል አለበት። በአዲሱ ዓመትም ይሄ ጉዳይ እስኪቋጭ ድረስ አብሯነታችን፣ ወንድማማችነታችን ኢትዮጵያን ለመበተን የመጣውን አደጋ በጋራ ተጋፍጠን ወገኖቻችንን ከችግር ማውጣት፣ ኢትዮጵያን ከችግር ማውጣት ይኖርብናል። ስለዚህ ሁሉም ሰው፣ ሁሉም ኢትዮጵያዊ አሁን እየተፈጠረ ያለው ችግር ያው ይታወቃል። የአንድ ሰፈር ችግር አይደለም፣ በመላው ኢትዮጵያ ላይ የተቃጣ አደጋ ነው። በኢትዮጵያ ሕልውና ላይ የተቃጣ አደጋ ነው። ይህንን አብረን በጀመርነው መንገድ መቋቋም፣ አሸንፈን መውጣት፣ ኢትዮጵያን ትልቅነቷን ለዓለም ማሳየት ይኖርብናል። ከመንግስት ጋር መቆም፣ መንግስትን ማገዝ፣ መርዳት ይገባል ብዬ አስባለሁ። ይህንን የማድረግ ኃላፊነታችን ሁላችንም እንድንወጣ በዚህ አጋጣሚ ጥሪ ነው አስተላለፍ ፈልጋለሁ። በመጨረሻም በእንደዚህ አይነት ሁኔታ ውስጥ ሆነንም ቢሆን አዲስ ዓመት እየተቀበልን ስለሆነ ለመላው የኢትዮጵያ ሕዝብ በጦር ጉዳት ምክንያት ሆስፒታል ላሉ ወገኖቻችን በሙሉ ተፈናቅለው ቤታቸውን ለቀው በተለያየ ቦታ ላይ ለሚገኙ መላ ኢትዮጵያውያን በሙሉ አዲሱ ዓመት 2014 ያለፈው ችግር የማይደገምበት ደስታን የምናገኝበት ሰላም የምናገኝበት በፍቅር በወንድማማችነት በመተሳሰብ አብረን አገራችን የምንገነባበት እንዲሆን እመኛለሁ። አመሰግናለሁ። አበባ የሻይ ባደይ አበባ መስከረም ነው።